የዩናይትድ ስቴትስ የዓለም አቀፍ ልማት ተራድኦ ድርጅት የዩኤስኤአይዲ ዋና አስተዳዳሪ ሰማንታ ፓወር አዲስ አበባ ገብተዋል። ዩናይትድ ስቴትስ የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታ ተደራሽነትን በግልጽ እንዲፈቅድ ግፊት እያደረገች ባለችበት በአሁኑ ወቅት የተጓዙት ሰማንታ ፓወር ከኢትዮጵያ ባለስልጣናት ጋር ይወያያሉ። ዝርዝሩን ከአዲስ አበባ ዘጋቢዎቻችን እንዳገኘን እናቀርባለን። ትናንት የዩኤስኤድ ዋና ኃላፊዋ ከትግራይ ክልል ግጭት ሸሽተው ሱዳን ውስጥ ከተጠለሉ ስደተኞች ጋር የተወያዩ ሲሆን በዚያም ዩናይትድ ስቴትስ፣ የተባበሩት መንግስታት ድርጅትና ሌሎችም የሚከተሉት አቋም ለትግራይ ህዝብ የሚበጀው 9 ወራት ያስቆጠረው ግጭት ማክተም መሆኑን አስረግጠው አስገንዝበዋል። ሰማንታ ፓወር ትናንት በትዊተር ገጻቸው ላይ ባሰፈሩት ጽሑፍ ዩናይትድ ስቴትስ ትግራይ ውስጥ ሁሉም ወገኖች በአስቸኳይ ተኩስ እንዲያቆሙ ግፊት ስታደርግ ቆይታለች ብለዋል። ይህም እዚህ እንዳገኘኋቸው ሰዎች ያሉ ኢትዮጵያውያን ወደ ቀያቸው መመለስ እንዲችሉ ተስፋ በማድረግ ነው ብለዋል። ግጭቱ ሲቪሎችን ለሚዘገንን ጥቃት ዳርጓል። በሚሊዮኖች የተቆጠሩ ተጎድተዋል። ስለዚህም መቆም አለበት ብለዋል። አያይዘውም ህወሓት ኃይሎቹን ከአጎራባች አማራ እና አፋር ክልሎች እንዲያስወጣ፣ የአማራ ክልላዊ መንግስትም ኃይሎቹን ከምዕራብ ትግራይ እንዲያስወጣ፣ ኤርትራም ኃይሎቿን በአስቸኳይ ከኢትዮጵያ እንድታስወጣ ዩናይትድ ስቴትስ ታሳስባለች ብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በበኩላቸው ትናንት ማክሰኞ ዋሽንግተን ውስጥ ለጋዜጠኞች በሰጡት ቃል ሁሉም ወገኖች በግጭቱ ለችግር ለተዳረጉ ሰዎች ሰብአዊ እርዳታ ያለ እንቅፋት እንዲደርስ አፋጣኝ እርምጃ እንዲወስዱ እንዲሁም የተዘጉት የትግራይ ክልል የንግድ አቅርቦት መስመሮች እንዲከፈቱ ሲሉ አሳስበዋል። ዛሬ ከጠቅላይ ሚኒስትር አብይ አህመድና ከሌሎችም ባለስልጣናት ጋር የተነጋገሩት የተባበሩት መንግስታት ድርጅቱ የሰብአዊ ጉዳዮች ኃላፊ ማርቲን ግሪፊት ትዊተር ባወጡት ቃል ሰብአዊ ችግሩን እያባባሰውና እርዳታ ለሚያስፈልጋቸው ሰዎች ለማድረስ አስቸጋሪ እያደረገው በመሆኑ የግጭቱ መስፋፋት እንዲቆም እንፈልጋለን ብለዋል። ሁለት ዓለም አቀፍ የረድኤት ድርጅቶች የኢትዮጵያ መንግስት በሀገሪቱ የምናደርገውን እንቅስቃሴ በከፊል ወይም ሙሉ በሙሉ አግዶብናል ሲሉ ማስታወቃቸው ተዘገበ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ዋና ኃላፊው ማርቲን ግሪፊትስም የኢትዮጵያ ባለስልጣናት በትግራይ ክልልና በሌሎች አካባቢዎች የሚሰሩ የረድኤት ሰራተኞችን በጅምላ መወንጀላቸው አደገኛ ተግባር በመሆኑ መቆም አለበት በማለት ማስጠንቀቃቸውን አሶሺየትድ ፕሬስ ዘግቧል። ድንበር የለሽ ሐኪሞችና ኖርዌጂያን የስደተኞች ካውንስል የተባሉት የእርዳታ ድርጅቶች የኢትዮጵያ መንግስት ባለፈው አርብ እንደ አውሮፓውያን ሐምሌ 30 ቀን እንቅስቃሴዎቻቸው ላይ እገዳ እንደጣለ ነው ያስታወቁት። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ኤጀንሲ በበኩሉ ከተቋቋሙለት ዓላማ ውጪ ሲንቀሳቀሱ የተገኙ 3 የተራድኦ ድርጅቶችን ማገዱን አስታውቋል። የታገዱት ድርጅቶች አንደኛ ኤምኤስኤፍ ሆላንድ፣ ኖርዌጂያን ሬፊጂ ካውንስል እና አልማክቱም ፋውንዴሽን የተባሉ የውጭ ድርጅቶች የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሲቪክ ማህበራት ድርጅቶች ኤጀንሲ በሰጣቸው ፈቃድ በህጋዊነት በተለያዩ የሰብአዊ ስራዎች ተሰማርተው እየሰሩ የቆዩ ሲሆኑ የድርጅቶቹን እንቅስቃሴ በተመለከተ ፈቃድ ሰጪው የሲቪል ማህበረሰብ ኤጀንሲ በሚያደርገው ክትትል መሰረት ከተቋቋሙለት ዓላማ ውጪ በመንቀሳቀሳቸው መሆኑን ማስታወቁን ያገኘነው ዜና አመልክቷል። በወቅታዊ ዜናዎቹ ዙሪያ በመጽሔት ክፍለ ጊዜ ዝርዝሩን የያዙ ዘገቦች ይቀርባሉ። 6 ድርጅቶችንና 11 ህገወጥ የገንዘብ አዘዋዋሪዎችን በቁጥጥር ስር ማዋሉን የኢትዮጵያ መንግስት አስታወቀ። ኮሚሽኑ እንዳለው ድርጅቶቹም ሆኑ ግለሰቦቹ ከባንኮች ጋር ምንም ውል የሌላቸው ሲሆኑ ህጋዊ መስለው ስራውን ሲሰሩ ነበር ብሏል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ጄላን አብዲ ለአሜሪካ ድምፅ እንደገለጹት ግለሰቦቹም ሆኑ ድርጅቶቹ ሲንቀሳቀሱ የነበረው የጫት፣ የአትክልትና የፍራፍሬ ላኪዎች ነን በሚል ነው ብለዋል። ግለሰቦቹ በቁጥጥር ስር ውለውና ድርጅቶቹ ተዘግተው ፖሊስ ምርመራ እያካሄደ መሆኑንም አቶ ጄላን ገልጸዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል።
ኤርትራ ወታደራዊ ማሰልጠኛ ካምፖች ጠፍተው የሚወጡ ወታደሮች ቁጥር መጨመሩን ተከትሎ የሶማሊያ ወታደሮች በኤርትራ እየሰለጠኑ ነው የሚለው ሙግት እንደቀጠለ ነው። እዚህ ጉዳይ የሶማልኛ ክፍል ባልደረባችን ሃሩን ማሩፍ ያጠናቀረውን ዘገባ ስመኝሽ የቆየ ታቀርበዋለች። ከኤርትራ ወታደራዊ ማሰልጠኛዎቹ ጠፍተው ካመለጡት መካከል የአሜሪካ ድምፅ ያናገራቸው 3 ወታደሮች እንደገለጹት በኤርትራ እየሰለጠኑ ያሉት የሶማሌ ወታደሮች ቁጥር 5167 ይሆናል። አንዳንድ የጸጥታ ምንጮች ደግሞ ቁጥሩ ከዛ በላይ መሆኑን ይገልጻሉ። ወታደሮቹ እንደሚሉት ስልጠናቸውን ከወራት በፊት ቢያጠናቅቁም በማያውቁት ምክንያት ኤርትራ ውስጥ እንዲቆዩ ተደርገዋል። ከነዚህ አንዱ የሆነው መሐመድ ፋራህ ያመለጠው ሰኔ ወር ላይ ነበር። ሰኔ 9 ምሽት ላይ ነው ጥዬ የወጣሁት። ለስድስት ቀናት በእግራችን ከተጓዝን በኋላ በኤርትራና በኢትዮጵያ ድንበር ላይ የሚገኝ ከተማ ደረስን። ከዚያ ወደ ኢትዮጵያ አፋር ክልል ገባን። አፋር ክልል ሲደርሱ ሌሎች ጥለው የጠፉ 11 የሶማሌ ወታደሮቹን እንዳገኙና የሀገሩ ሕዝብ ባደረገላቸው እርዳታም በኢትዮጵያ በኩል አድርገው ሶማሊያ መግባት እንደቻሉ ወታደሮቹ ይገልጻሉ። በኤርትራ ካምፕ ውስጥ በነበሩበት ወቅትም ስለነበረው ዝቅተኛ የኑሮ ሁኔታ፣ የምግብና የመድኃኒት እጥረት እንዲሁም ከፍተኛ የስራ ጫና ተናግረዋል። የተባበሩት መንግስታት ድርጅት የሶማሌ ወታደሮች በኢትዮጵያ ትግራይ ክልል ውስጥ ባለው ጦርነት ውስጥ ተሳትፈዋል ብሎ ሪፖርት ቢያወጣም እነዚህ ጠፍተው መውጣት የቻሉ ወታደሮች ግን ምንም አይነት የሶማሌ ወታደር በጦርነቱ ላይ መሳተፋቸውን እንደማያውቁ ይገልጻሉ። ጉዳዩን አስመልክቶ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ለአሜሪካ ድምፅ ሲናገሩ ጉዳዩን እየተከታተሉት መሆኑን ገልጸው ነበር። ከሶማሊያ ለስልጠና ወደ ኤርትራ የተወሰዱ ወታደሮች ወላጆች ለአመታት ስለ ልጆቻቸው አለመስማታቸውን አመልክተው ያቀረቡትን ቅሬታ ተከትሎም የሶማሊያ ጠቅላይ ሚኒስትር ጉዳዩን የሚከታተል ልዩ ኮሚቴ ሰኔ ላይ ቢያቋቁምም እስካሁን ድረስ ግን ተጣርቶ የቀረበ ነገር የለም። ሆኖም መንግስት ወታደሮቹን በሳምንታት ጊዜ ውስጥ የማስወጣት እቅድ እንዳለውና በደቡብ ምዕራብና በጁባላንድ እንደሚያሰማራቸው 2 የሶማሌ ባለስልጣናት መናገራቸውን ዘገባው ጨምሮ ገልጿል። በሃሩን ማሩፍ ለቀረበው ዘገባ ስመኝሽ የቆየ ዋሽንግተን ዲሲ። ስመኝሽን ለዜናው አመሰግናለሁ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የደቡብ ሱዳን ምክትል ፕሬዚደንት ሪያክ ማቻር ከፓርቲያቸውና ከታጣቂ ኃይሎቹ መሪነታቸው መወገዳቸው ተነገረ። ይህን የተናገሩት ተቀናቃኞቻቸው የሆኑ የፓርቲ መሪዎች መሆናቸውን እና ማቻር ካሁን በኋላ አይወክሉንም እንዳሉ አጃንስ ፍራንስ ፕሬስ ዘግቧል። የፓርቲው ጽህፈት ቤት ሹም የሆኑት ጀኔራል ጋትዌክ ዱዋል የተቃዋሚው ንቅናቄ የሽግግር መሪ ሆነው መሰየማቸውን ዘገባው ጨምሮ ገልጿል። ወደ ኮቪድ-19 ዜና እናልፋለን። ባለዝቅተኛ ገቢ ሀገሮች የመጀመሪያ የኮቪድ-19 ክትባት ለህዝቦቻቸው የማዳረስ እድል ይኖራቸው ዘንድ በዓለም ዙሪያ እስከ መጪው የአውሮፓውያን መስከረም ወር መጨረሻ ድረስ ክትባቱን የወሰዱ ሰዎች 3ኛ ማጠናከሪያ ክትባት መስጠት እንዲከለከል የዓለም የጤና ድርጅት ዋና ዲሬክተር ጥሪ ያቀረቡ ዶክተር ቴድሮስ አድሃኖም ጄኔቫ ላይ ለጋዜጠኞች በሰጡት ቃል በዓለም ዙሪያ ያለውን ፍትሐዊ ያልሆነ የክትባት ክፍፍል ጉዳይ በድጋሚ አንስተዋል። ቢያንስ እስከ መስከረም መጨረሻ 3ኛ ማጠናከሪያ ክትባት መከተብ ቢከለከል እያንዳንዱ ሀገር አነሰ ቢባል ከህዝቡ 10% እንዲያስከትብ የያዝነውን ግብ የማሳካት እድል ይገኛል ብለዋል። ለዚህ ደግሞ የሁሉም በተለይም የክትባቱን አቅርቦት የሚቆጣጠሩት በጣት የተቆጠሩ ሀገሮችና ኩባንያዎች ትብብር ያስፈልጋል ብለዋል። በመቀጠል የቶኪዮ ኦሊምፒክ ውድድሮችን ዜናዎች ሀብታሙ ስዩም ያሰማናል። አመሰግናለሁ ቆንጂት። ኬንያ በቶኪዮ ኦሎምፒክ የመጀመሪያ የሆነውን የወርቅ ሜዳሊያ ዛሬ አግኝታለች። በ800 ሜትር የወንዶች የፍጻሜ ውድድር ተከታትለው የገቡት ኢማኑኤል ኮሪርና ፈርጉሰን ሮቲች ለሀገራቸው የወርቅና የብር ሜዳሊያዎችን አስገኝተዋል። ፖላንዳዊው ፓትሪክ ዶቤክ የነሐስ ሜዳሊያ አሸናፊ ሆኗል።
ዛሬ ቀደም ብሎ በተካሄደው የ3000 ሜትር የሴቶች መሰናክል ፍጻሜ ውድድር ዩጋንዳዊቷ ፔሮዝ ቺሜታይ አሸናፊ ሆናለች። ከርቲኒ ፍሬሪችት ከዩናይትድ ስቴትስ፣ ሃይቢን ኪያንግ ከኬንያ የብርና የነሐስ ሜዳሊያ አሸናፊ ሆኗል። ኢትዮጵያዊቷ መቅደስ አበበ አራተኛ በመውጣት ውድድሯን አጠናቃለች። ወደ ሀገሬ ከተመለስኩ ለቅጣት እዳረጋለሁ ያለችው የቤላሩስ አጭር ርቀት ሯጭ ከጃፓን ወደ ኦስትሪያ መብረሯ ተሰምተዋል። ክሪስቲና ሲማነስኮያ ከኦስትሪያ ቬና ሰብአዊ የለፈው ርቀት ወደ ሰጠቻት ፖላንድ በመቀጠል ታቀናለች። የፖላንድ ጠቅላይ ሚኒስትር ማቲያዝ ማራዋኪ አትሌቷ በሀገራቸው ካለምንም ክልከላ መኖር እንደምትችል በፌስቡክ ገጻቸው ላይ አስታውቋል። ሲማኖስ አካያ የቤላሩስ ቡድን አባላት ካለፍላጎቷ ወደ ሀገሯ ሊመልሰዋት እየጣሩ መሆኑን በመጥቀስ በቶኪዮ በሚገኝ ፖሊስ ጣቢያ ከለላ እንደጠየቀች ይታወሳል። ወደ ሀገሯ ብትመለስ በፕሬዚደንት አሌክሳንደር ሉካሼንኮ መንግስት አደጋ ይደርስብኛል ብላ እንደምትሰጋ ከተናገረች በኋላ ሀገራት የድጋፍ እጃቸውን ዘርግተዋል። የቤላሩስን የኦሎምፒክ ኮሚቴ ለ25 ዓመታት የመሩት ፕሬዚደንት ሉካሼንኮና ልጃቸው ቪክቶር ነው። በአጠቃላይ የሜዳሊያ ብዛት ዩናይትድ ስቴትስ በ77 ሜዳሊያዎች ትመራለች። ቻይናና የሩሲያ ኦሎምፒክ ኮሚቴ በ69ና 52 ሜዳሊያ። የሚገኘው ዘጋቢያችን ኬኔዲ አባተ ነው። መግለጫው መሰጠት የተጀመረው ከ20 ደቂቃዎች በፊት ነው። እንደደረሰን በአብይ ርዕስ ዘገባ ይዘን እንመለሳለን። በተያያዘ አስተዳዳሪዋ ሳማንታ ፓወር ጋር በተደረገ ውይይት ተጨማሪ የሰብአዊ አገልግሎት መስመር እንዲከፈት የሚል ጥያቄ እንዳልተነሳ የኢትዮጵያ ሰላም ሚኒስትር ሙፈሪያት ከሚል ገለጹ። የሰላም ሚኒስትሯ ወይዘሮ ሙፈሪያት ከሚል ምሽት ላይ ከዩኤስኤድ አስተዳዳሪ ሳማንታ ፓወር ጋር ከተወያዩ በኋላ መግለጫ ሰጥተዋል። ከዩኤስኤድ የስራ ኃላፊዎች ጋር ውይይት አድርገናል። ውይይቱ በትግራይ ክልል እየተካሄዱ ያሉ የሰብአዊ እርዳታዎችን እዚሁም አጠቃላይ ኢትዮጵያ እየተጓዘች ያለችበትን የለውጥ ሂደት ባህሪና የተገኙ ውጤቶችን ያጋጠሙ ተግዳሮቶችን የተመለከተ ገለጻ አድርገንላቸዋል። በእኛ በኩል እሳቸውም የኢትዮጵያን ለውጥ በቅርበት እንደሚከታተሉት ሲያደንቁትም እንደቆዩ በርካታ ውጤቶች የተገኙ መሆናቸውን ሁለንተናዊ በሆነ መንገድ በኢኮኖሚው፣ በሰብአዊ መብት አያያዝ እነዚህ ውጤቶች በጣም አበረታች ተምሳሌት የሆኑ ውጤቶች መሆናቸውን እነዚህ ውጤቶች ተጠናክረው እንደሚቀጥሉ መልካም ምኞታቸው እንደሆነ ኢትዮጵያ ለአሜሪካ መንግስትም በቀጠናው ጉዳይ ላይ ያላትን አስፈላጊነትና ተፈላጊነት ከግምት እንደሚያስገቡ አሁን ያጋጠመን ተግዳሮት በተለይም የሕግ ማስከበር ዘመቻውን ተከትሎ ለምን ተገደን ወደዛ እንደገባን በእኛ በኩል አስረድተናቸዋል። ፈልገነው የመጣ ሳይሆን በቲፒኤልኤፍ ውሳኔና ምርጫ የሆነ እንደሆነ የኢትዮጵያን ሉዓላዊነት የተዳፈረ ተግባር ከመሆኑ አኳያ እንደኛ ቢያጋጥማቸው ምን እንደሚያደርጉ ጥያቄ ማሰንላቸው ነበር ማለት ነው። ያደረግነው የህልውና የሀገርን ሉዓላዊነት የማስጠበቅ ጉዳይ ላይ የተመሰረተ እርምጃ እንደሆነ አስረድተናል ማለት ነው። መንግስት የሰብአዊ አገልግሎት በትግራይ ክልል ተደራሽ እንዲሆን ከሚመለከታቸው አካላት ጋር በቅርበት እንደሚሰራና በኢትዮጵያ ያለውን ሁኔታ ለመረዳት ፓወር ወደ ኢትዮጵያ በመምጣታቸው ደስተኛ መሆኑንም ወይዘሮ ሙፈሪያት እንደተናገሩዋል። እርዳታ በአግባቡ እንዲደርስ ካስፈለገ ህወሓት ከጸብ ጫሪ ድርጊቱ እንዲቀጠብ ጫና ሊደረግበት እንደሚገባም መንግስት በውይይቱ ላይ ማሳሰቡን ወይዘሮ ሙፈሪያት ገልጸዋል። በእኛ በኩል ያረጋገጥንላቸው በየትኛውም አማራጭ ማለት ያሉን እድሎች የየብስ አማራጮች በአማራ በኩልም በትግራይ በኩልም ያሉ የየብስ አማራጮች እስካሁን ያለውን ሂደት በተለይ በቅርቡ እየተሰራን ያለንበትን የአፋር አማራጭ በተመለከተ እዛ ላይ የተመረኮዘ ውይይት ነው ያደረግ ነው። እሱ ደግሞ እስካሁን ባለው ሂደት የቲፒኤልኤፍ ጠባጫሪነት እና ህብረተሰቡን የማጥቃት ፍላጎት እስካላገደው ጊዜ ድረስ ችግር አይደለም የሚለውን አይ ቲንክ እነሱም በደንብ የገባቸው ይመስለኛል። አሁን ጠጋ ብለው ሲያዩት የተገነዘቡ ይመስለናል። በእኛ በኩል እኛ ደጋግመን ያረጋገጥንላቸው እያስገባናቸው ያሉ ማሽነሪዎች አሉ፣ ሂደቱን የተሳለጠ እንዲሆን ለማድረግ
እነዚህ ሊወሰድናቸው ተጨባጭ ርምጃዎች ስላብራራን ብዙ በዛ ደረጃ እንደ ጉዳይ ሆኖ ለጊዜው አልመጣም የምናየው ይሆናል በሂደት ከመንግስት የተናጠል ተኩስ አቁም ውሳኔ በኋላ ህወሓት በከፈተው ጥቃት ምክንያት በመቶ ሺዎች የሚቆጠሩ ንጹሃን ከአፋርና ከአማራ ክልሎች ስለመፈናቀላቸውም ያነሱት ሚኒስትሯ የሰብአዊ አገልግሎት ድርጅቶች ከትግራይ ክልል በተጨማሪ እነዚህን ተፈናቃዮችም ሊደርሱ እንደሚገባ በውይይታቸው መነሳቱን ጠቁመዋል። አድማጮች ቀደም ሲል እንደነገርኩናችሁ በአሁኑ ሰዓት የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ ዋና አስተዳዳሪ ሳማንታ ፓወር ቆይታቸውንና ከመንግስት ባለስልጣናት ማለትም ከሰላም ሚኒስትሯ ወይዘሮ ፈሪያት ካሚልና በአጠቃላይ ቆይታቸውን በተመለከተ ለጋዜጠኞች መግለጫ በመስጠት ላይ ይገኛሉ። ግብረሰናይ ድርጅቶች ኢትዮጵያ ውስጥ የሚያደርጓቸውን እንቅስቃሴዎች ለሶስት ወራት እንዲያቆሙ መወሰኑን አስታውቋል። ለስድስት ቀናት በኢትዮጵያ ጉብኝት ሲያካሂዱ የቆዩት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የድንገተኛ እርዳታ አስተባባሪ ማርቲን ግሪፊት የረድኤት ድርጅቶችን በአድሏዊነት መክሰስ አደገኛ ነው ብለዋል። በሌላ በኩል ትላንት ሐምሌ 27 2013 ዓ.ም 157 ሰብአዊ እርዳታ የያዙ የጭነት መኪኖች መቀሌ መግባታቸው የተገለጸ ሲሆን ማርቲን ግሪፊት ሰብአዊ ድጋፍን በተመለከተ በመግለጫው አንኳር መረጃዎችን አንስተዋል። አዲስ ቸኮል ዝርዝሩን ያሰማናል። በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የሲቪል ማህበረሰብ ድርጅቶች ኤጀንሲ በትግራይ ሲንቀሳቀሱ የነበሩ ሶስት ዓለም አቀፍ ግብረሰናይ ድርጅቶች የመጨረሻው ሳን እስኪሰጣቸው ድረስ ለሶስት ወራት በኢትዮጵያ የሚያደርጉትን እንቅስቃሴ እንዲያቋርጡ አዟል። እገዳው የተላለፈባቸው የሆላንድ በረልሽ ሐኪሞች ቡድን ወይም ኤምኤስኤፍ ሆላንድ፣ የኖርዌይ ተፈናቃዮች ምክር ቤት ወይም ኖርዌጂያን ሪፊውጂ ካውንስል እና አልማክቶም ግብረሰናይ ድርጅት ናቸው። ሶስቱም ድርጅቶች የስራ ፈቃድ ያልተሰጣቸውን የውጭ ሀገር ዜጎች ወደ ሀገር ውስጥ አስገብተው ከስድስት ወር በላይ ቀጥሮ በማሰራት የተከሰሱ ሲሆን የሆላንድ ድንበሬሎች ሐኪሞች ቡድንና የኖርዌይ ተፈናቃዮች ምክር ቤት ሐሰተኛ መረጃዎችን በማሰራጨት ተከሰዋል። የሆላንዱ ድንበሬሎች ሐኪሞች ቡድን በተጨማሪነት ፈቃድ ያልተሰጣቸውን የሳተላይት የሬዲዮ መገናኛ መሳሪያዎችን ወደ ሀገር ውስጥ በማስገባት የድርጅቱን ሰራተኞች አፍራሽ ለሆነ ዓላማ ሲጠቀሙበትና ይዘው ሲንቀሳቀሱ እጅ ከፍንጅ ተይዘዋል ተብሎ የተከሰሰ ሲሆን አልማክቶም ግብረሰናይ ድርጅት ደግሞ ከበጀት አጠቃቀምና የሰራተኞች አስተዳደር እንዲሁም ከኮቪድ-19 ጥንቃቄ ጋር የተያዙ ችግሮች እንደታዩባቸው የኢትዮጵያ ወቅታዊ ጉዳዮች መረጃ ማጣሪያ መግለጫ ያመለክታል። በትላንትናው ዕለት ጋዜጣ መግለጫ የሰጡት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የድንገተኛ እርዳታ አስተባባሪ ማርቲን ግሪፊት ግን በሬዲዮ ድርጅቶች ላይ ለህወሓት ያዳላሉ በሚል እየቀረበ ነው ያሉትን ክስ አደገኛ ብለውታል። በሬዲዮ ድርጅቶች ላይ የሚቀርቡ ጭፍን ክሶች ጠቃሚ አይደለም የሚሉት ሚስተር ግሪፊት ከቀረቡ በተጨባጭ ማስረጃዎች ሊደገፉ ይገባቸዋል፣ ካልሆነ ግን አደገኛ ናቸው ብለዋል። በሌላ በኩል የኢትዮጵያ ወቅታዊ ጉዳዮች መረጃ ማጣሪያ 157 የጭነት መኪናዎች በትላንትናው ዕለት መቀሌ መድረሳቸውን አስታውቋል። ተሽከርካሪዎቹ የምግብና ምግብ ነክ ያልሆኑ አስፈላጊ መገልገያዎች መያዛቸውንና ድጋፉን ለማቅረብ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶችና የተባበሩት መንግስታት ድርጅት ተቋማት የተገኙ እንደሆነ ጠቁሟል። ለስድስት ቀናት ትግራይን ጨምሮ በኢትዮጵያ ቆይታ የነበራቸው አዲሱ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የድንገተኛ እርዳታ አስተባባሪ ማርቲን ግሪፊትም ለሰብአዊ ድጋፍ የሚሆኑ ግብአቶችን የጫኑ ከባድ መኪኖች መቀሌ መግባታቸውን አረጋግጠዋል። አስተባባሪው የስድስት ቀን ቆይታቸው ማጠቃለያ ላይ በሰጡት ጋዜጣዊ መግለጫ በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች በበቂ ሁኔታ ድጋፍ እያቀረቡ እንዳልሆኑ ገልጸው ለዚህም የእርዳታ ማስተባበሪያ መስመሮች መዘጋትን በመንስኤነት ጠቅሰዋል። በየቀኑ ከመቶ ያላነሱ እርዳታ የጫኑ ተሽከርካሪዎች የረሃብ አደጋ ለተደቀነባቸው በመቶ ሺዎች የሚቆጠሩ የትግራይ ክልል ነዋሪዎች መድረስ እንዳለባቸው የገለጹት አስተባባሪው ለዚህም ቢያንስ ሁለት መንገዶች ክፍት መሆን አለባቸው ብለዋል። ሚስተር ግሪፊት በሁመራ በኩል ያለው መንገድ ለማስከፈት ግን አስቸጋሪ መሆኑን አልሸሸጉም። የኢትዮጵያ መንግስት አመራሮች ድንበር ይገባኛል ወረራ ፈጽማብኛለች ከሚሏ ሱዳን ጋር በሁመራ በኩል የሚያዋስነው መንገድ ለመክፈት ከደህንነት አንጻር የማይቻል መሆኑን በተደጋጋሚ ሲገልጹ የነበረ ነው። ወደ ትግራይ ክልል ዋነኛ እርዳታ መተላለፊያ የነበረው የአፋር መስመር በቅርቡ ህወሓት ወደ አፋር ክልል ጥቃት መሰንዘሩን ተከትሎ እንደተዘጋ የተዘገበ ሲሆን የእርዳታ አቅርቦቱ እንዲስተጓጎልም ህወሓት እርዳታ በጫኑ ተሽከርካሪዎች ላይ ጥቃት ፈጽሟል ሲል የኢትዮጵያ መንግስት ተደጋጋሚ ክስ ያቀርባል። ይሁንና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የድንገተኛ እርዳታ አስተባባሪ ማርቲን ግሪፊት የእርዳታ መስመሮች ማስከፈት በዋናነት የመንግስት
መንግስት ኃላፊነት ነው ማለታቸውን ዓለም አቀፍ መገናኛ ብዙሃን ዘግበዋል። ሚስተር ግሪፊት አሁንም በሰሜን ኢትዮጵያ ከተከሰከሰው ግጭት ጋር በተያያዘ በአማራና አፋር ክልሎችም በርካቶች መፈናቀላቸውን ገልጸዋል። የተባበሩት መንግስታት ድርጅት በለታይ ሪፖርቱ ላይ እንዳመለከተው ከአማራ ክልል ቢያንስ 100,000 ከአፋር ክልል ደግሞ 70,000 ገደማ ነዋሪዎች መፈናቀላቸውንና ግጭቱ በዚሁ ከቀጠለ ከአፋር ክልል የሚፈናቀሉት ግማሽ ሚሊዮን እንደሚደርሱ አመልክቷል። በአማራ ክልል በኩልም ከትግራይና ቤኒሻንጉል ጉሙዝ ጋር በሚዋሰኑ አካባቢዎች ያሉ ድጋፍ ፈላጊዎችን ተደራሽ ለማድረግ የሰላም እጦት ችግር እንደፈጠረ ተመልክቷል። ከግጭት ባሻገር የጎርፍ አደጋና የምግብ ዋስትና እጦትም በአማራ ክልል ተጨማሪ ችግሮች ናቸው ተብሏል። በአፋርም ሆነ በአማራ ክልል የተባበሩት መንግስታት ድርጅት ተቋማት የሚችሉትን እያደረጉ ቢሆንም የአቅሙ ስንነት ግን አለባቸው ብሏል የድርጅቱ ሪፖርት። የተባበሩት መንግስታት ድርጅት ኢትዮጵያን በተመለከተ ባወጣው ዕለታዊ ሪፖርት በአፋርና ሶማሌ ግጭትም 35,000 ሰዎች መፈናቀላቸውን አመልክቷል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ድሬዳዋ። ሁሉም ሆኑ ግለሰቦቹ ከባንኮች ጋር ምንም ውል የሌላቸው ሲሆኑ ህጋዊ መስለው ሲራውን ሲሰሩ ነበር ብሏል። የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ጄላን አብዲ ለአሜሪካ ድምጽ እንደገለጹት ግለሰቦቹም ሆኑ ድርጅቶቹ ሲንቀሳቀሱ የነበረው የጫት የአትክልትና የፍራፍሬ ላኪዎች ነን በሚል ነው ብለዋል። ግለሰቦቹ በቁጥጥር ስር ውለውና ድርጅቶቹ ተዘግተው ፖሊስ ምርመራ እያካሄደ እንደሆነም አቶ ጄላን ገልጸዋል። ጸሐይ ዳምጠው ተጨማሪ አላት። የፌደራል ፖሊስ ኮሚሽን እንደገለጸው በህብረተሰቡ ጥቆማ ከአዲስ አበባ እስከ ቶጎ ጫሌ የተዘረጋ ህገወጥ የዶላርና የገንዘብ ዝውውር ኔትወርክ ከሰነዶች ገንዘቦችና ከነ ተጠርጣሪዎቹ ይዘው በቁጥጥር ስር ውሏል። አቶ ጄላን አብዲ የኮሚሽኑ ቃል አቀባይ ናቸው። የተያዙትን ድርጅቶችና ሲሰሩ የነበሩትን ስራ አብራርቷል። በዚህ በፈጠሩት ኔትወርክ ዶላር ይገዙና ከሀገር ውስጥ በውድ ዋጋ ወጥተው እዛ ውጭ ይሸጣሉ፣ ድንበር ላይ ሄደው ይሸጣሉ። በዚህ ውስጥ ምንድን ነው ሽፋናቸው? እነግዳለን፣ እነጫት እንልካለን፣ አትክልቶችን እንልካለን በሚል ሂሳብ ነው ሽፋናቸው። በዚህ ሽፋን ነው የሚጠቀሙት እነሱ አሁን የደረስበት ማለት ነው። ገና ምርመራው ኢየሱስ ራሱ ትክክል ነው ትክክል አይደለም የሚለው ገና እየተባራ ነው ያለው በምርመራ ስር ስለሆነ አሁን 6 ድርጅት ነው 11 ሰው ቁጥጥር ስር ውሏል። ኔትወርክ የተዘረጋው በፊትም ጁንታው ዘርግቶ ስጥበት የነበረ አሁንም የቀጠለበት ነው እና የሚገርመው ነገር ደግሞ የባንኩን ስም ራሱ ልክ እንደ ህጋዊ የእነሱ ስም ጋር አደባልቆ ለጥፈውታል። ባንኮቹም የራሳቸውን ስም መጠበቅና መከላከል አለባቸው። በዚህ ላይ እኛ ባየ ነው ማለት ነው ህዝቡን ለማታለል እና ዶላር እዛ መጥቶ እንዲሸርፍ ለማድረግ ልክ ህጋዊ ባንኮች አለ የእነሱን ስም ሁሉ ተጠቅመዋል። እኛ ባየ ነው ማለት ነው ድርጅታቸው ላይ ይህንን ለምሳሌ ከላይ ሌላ ባንክ ይለጥፍና የራሱን ከስር ተወከል አመን ያሉ ከስር ይለጥፋሉ። 6 ድርጅቶች በህጋዊ መንገድ እነዚህ በመንግስት ቁጥጥር ስር ሆነው ክስ እንዲመሰረትባቸው ነው። እነዚህ ድርጅቶች የውጭ ምንዛሪ በህጋዊ መንገድ ወደ ሀገር እንዳይገባ እንዲሁም ከሀገር ውስጥ በጥቁር ገበያ በከፍተኛ ዋጋ እየሰበሰቡ ሀገሪቱ የውጭ ምንዛሪ እጥረት እንዲገጥማት አድርገዋል ሲሉ ነው አቶ ጄላን የተናገሩት። ከሀገር ውስጥም አለ ከውጭ የሚገባውንም እነሱ ናቸው። እዛው ጠልፈው አያስገቡም። ወደ ሀገር እንዳይገባ ነው የሚያደርጉት። ዶላሩ ወደ ሀገር ውስጥ እንዲገባ አይደረግም። ለምሳሌ እቃ ተሽጦ ወደ ዶላር ተቀይሮ ነው ዶላር ወደ ሀገር ውስጥ መግባት ሲገባው። ምክንያቱም መንግስት የተለያዩ ጥሬ እቃዎችንም ለመግዛት ዶላር እጥረት እንዲፈጠር ነው የሚያደርጉት። ሆን ብለው ገበያ ውስጥ ገብተው አሻጥር ይሰራሉ። ዶላሩ ወደ ሀገር ውስጥ እንዳይገባ በሀገር ከፍተኛ የዶላር እጥረት እንዲፈጠር ነው የሚያደርጉት። በዚህ በፈጠሩት ኔትወርክ ማለት ነው። ይህን ዶላር ይገዙና ከሀገር ውስጥ በውድ ዋጋ ወጥተው እዛ ውጭ ይሸጣሉ። አቶ ጄላን አክለው መንግስት የውጭ ምንዛሪውን ንረት እንዲረጋጋና አሁንም በመሰል ተግባር ላይ የተሰማሩትን አካላት እየተከታተለ ህጋዊ እርምጃ ይወስዳል ብለዋል። ህብረተሰቡ ማንኛውንም አጠራጣሪ ተግባር ሲፈጸም ካየ ለፖሊስ ጥቆማ ማድረስ አለበት ሲሉም አቶ ጄላን ጥሪ አቅርበዋል። ከዚህ ህገወጥ የገንዘብ ዝውውር መዋቅር ጋር ስሙ ከተጠቀሰው ህወሓት በኩል እስካሁን የተሰማ አስተያየት የለም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ። አዲስ አበባና በተለያዩ የሀገሪቱ ክፍል በሚኖሩ የትግራይ ተወላጆች ላይ እየተፈጸመ ነው ያሉት እስርና እንግልት ቀጥሏል ሲሉ አንዳንድ የፖለቲካ ፓርቲዎችና የክልሉ ተወላጅ የሆኑ የአካባቢው ነዋሪዎች ተናገሩ። አንድ የአመራር አባላችን እና እንደዚሁም የተቃዋሚው ባይቶና የአመራር አባል የታስረው እንዳሉ አይታወቅም ሲል ፈንቅል የተባለው የትግራይ ወጣቶች ንቅናቄ አመራር አባል ለአሜሪካ ድምጽ ገልጿል። በሁመራ ከተማ ግድያና እንግልት መፈጸሙን እና በርካታ የትግራይ ተወላጆች መታሰራቸውን ከከተማው አምልጠን ሱዳን በሚገኘው የሐምዳይት የስደተኞች ካምፕ ተጠልለን እንገኛለን ያሉ ስደተኞች የነገሩትን ጠቅሶ የትግረኛ ክፍል ባልደረባችን ገብረ መድን ዘግቧል።
የፌደራል ፖሊስና የአማራ ክልል መንግስትን ምላሽ ለማካተት ያደረገው ጥረት ለጊዜው ባይሳካም የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ከቀናት በፊት በሰጡት መግለጫ በኢትዮጵያ ፓርላማ በአሸባሪነት የተፈረጀውን ህወሓትን በመደገፍ የተጠረጠሩ ያሏቸው 325 ግለሰቦች በቁጥጥር ስር መዋላቸውና እርምጃው ግን ከብሔር ጋር የተያያዘ አይደለም ማለታቸውን መዘገባችን ይታወሳል። በተያያዘ ርዕስ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉ በቅርቡ ባወጣው መግለጫ አዲስ አበባን ጨምሮ በተለያዩ የሀገሪቱ ክፍሎች በትግራይ ተወላጆች ላይ ከህግ አግባብ ውጪ የሆነ እስር፣ እንግልትና የንግድ ቤቶች መዘጋት ይፈጸማል የሚሉ ሪፖርቶች ደርሰውት እያጣራ መሆኑን አመልክቷል። ኮሚሽኑ በዚህ መግለጫው በትግራይ ክልል የህወሓት ተቃዋሚ እንደሆኑ በተጠረጠሩ ሰዎች ላይም ግድያዎችና ሌሎች እርምጃዎች እየተወሰዱ መሆኑን የሚገልጹ ሪፖርቶች እየደረሱት እንደሆነ አመልክቷል። ትግራይ በሚገኙ የኤርትራ ስደተኞች ላይም እየተወሰዱ እንዳሉ የሚነገሩ የግድያና የአፈና እርምጃዎች እንዳሳሰቡትም ኮሚሽኑ ጨምሮ ገልጿል። በሌላ በኩልም ይቃወሙኛል በሚል ሰበብ በህወሓት ግድያ እየተፈጸመባቸው ያሉ የትግራይ ተወላጆች ጉዳይ እንደሚያሳስበው የትግራይ ዴሞክራሲያዊ ትብብር ፓርቲ አስታውቋል። ዘገባው የገብረ ገብረ መድን ነው። ኤደን ገረመው እንደሚከተለው ታቀርበዋለች። ፈንቅል በሚል ስያሜ የሚንቀሳቀሰው የወጣቶች ስብስብ አመራር አባል መሆኑን የገለጸው ወጣት ሙልጌታ ወረደ እሱና ጓደኞቹ ህወሓትን በመቃወም የፌዴራል መንግስቱን የለውጥ እንቅስቃሴ ሲደግፉ መቆየታቸውን ይገልጻል። አሁን ግን የትግራይ ዋይን ዘር የማጽዳት ስራና በኢኮኖሚ ማዳከም፣ በሞራል የማድቀቅ ስራ እየተሰራ ነው ያለው አቶ ሙልጌታ፣ ማሳያዎቹም በአዲስ አበባና በመላው ሀገሪቱ እየተፈጸመ ያለው ምንም አይነት የፖለቲካ ተሳትፎ የሌላቸው የንጹሐን የትግራይ ተወላጆች ከየቤታቸው ና ከየመንገዱ እየታፈሱ መታሰራቸውን ይላል። የፈንቅል ከፍተኛ የስራ አመራር ሚኪ ተስፋይ መታሰሩና የት እንዳለ እንደማይታወቅም ይገልጻል። ከነዚህ አንዱ ማሳያ የሆነው በአዲስ አበባና በሌሎች የኢትዮጵያ ክፍሎች ማናቸውም የፖለቲካ ተሳትፎ የሌላቸው በሺዎች የሚቆጠሩ ከመንገድ እየታፈሱ እየታሰሩ ይገኛሉ። በተለይም ደግሞ በዚህ ወር ውስጥ አዲስ አበባ ውስጥ ያሉ ወጣቶችን እያፈሱ አዋሽ አርባ ወደሚባል ቦታ ወስዷቸዋል። በቅርቡ ከምናውቃቸው ጓደኞቻችን መካከል ሚኪ ተስፋዬ አንዱ ነው። ሚኪ ተስፋዬን ወዴት እንዳደረሱት አናውቅም። ክብሮም የሚባል የባይቶና አመራር አባልም በተመሳሳይ አስረውት የት እንደገባ እስካሁን ድረስ አልታወቀም። ብዙ የትግራይ ተወላጆች ባልዋሉበት በግፍ እየታሰሩ ይገኛሉ። እየተፈጸመ ያለው እስር የፖለቲካ ጎራ የማይለይ መሆኑን የገለጸው ወጣት ሙልጌታ ዘር እየለዩ በትግራይ ተወላጆች ላይ የሚፈጸመው የእስርና የማዋከቡ ተግባር እጅግ አስጨናቂ የሆነ ቀጥሏል በማለት ገልጾታል። የአረና ትግራይ ሊቀመንበርና ህወሓት ከስልጣን ተባረው በነበረበት ጊዜ በፌዴራል መንግስት ተሾሞ ትግራይን ያስተዳደር የነበረው ጊዜያዊ መስተዳደር ካቢኔ አባል በመሆን ያገለገሉት አቶ አብርሃ ደስታ በፌስቡክ ገጻቸው በቅርብ ቀን በጻፉት መልእክት ወደ ውጭ ሀገር ለመውጣት ፈልገው በፌዴራል ጠቅላይ ፍርድ ቤት እንደተከለከሉ ገልጸዋል። ከአመታት በፊት የታሰርኩበትና ነጻ የወጣሁበት ክስ እንደገና ተቀስቅሶ እንድከላከል የፍርድ ቤት ቀጠሮ ተሰጥቶኛል ይላል በፌስቡክ ገጹ ላይ የሰፈረው ጽሁፍ። በሳውዲ አረቢያ እስር ቤቶች ለበርካታ ጊዜ ታጉረው የነበሩና ወደ ሀገራቸው በቅርቡ የተመለሱ ሳይቀሩ እየታፈሱ እሳቸው ማጎሪያ ብለው በጠሯቸው እስር ቤቶች ውስጥ ታስረው እንደሚገኙ ይገልጻሉ። የሳልሳይ ወያነ የፖለቲካ ፓርቲ የውጭ ጉዳዮችና የፖለቲካ ድርጅቶች ግንኙነት ኃላፊ አቶ ኃይሉ ከበደ ከውጭ ሀገር የሚምጣ ከውስጥ የትግራይ ተወላጆች እየታፈሱና እየታሰሩ ለከፍተኛ እንግልት እየተጋለጡ ነው ይላሉ። ትግራይ ዝበሃል በሙሉ ትግራዋይ የሚባል በሙሉ በሀገር ውስጥ የሚኖር በውጭ ሀገር ሀብታምም ይሁን ድሀ የተማረ ይሁን ያልተማረ ሁሉም ቋንቋውን ሲናገር የታየና የተገኘ በጓደኞቹ ወይንም በስራ ባልደረቦቹ እየተጠቆመ ወደ ማጎሪያ ጣቢያ እየተወሰደ ነው የሚገኘው። በአዲስ አበባና በዙሪያ የሚገኙ የፖሊስ ጣቢያዎች ሞልተው አሁን እስከ አዋሽ አርባ፣ የደቡብ ህዝቦች ክልል ሀዲያ ዞን አርባ ምንጭ አካባቢ፣ ሰመራ አካባቢ፣ በመላው ሀገሪቱ ትልልቅ ማጎሪያዎች ተሰርተው የትግራይ ተወላጆች ወደዚያ እየተጋዙ ይገኛሉ። ይህ በዋነኝነት የህብረተሰቡን ቅስም ለመስበር ለማስፈራራት፣ በተጨማሪ ደግሞ በትንንሽና ትልልቅ የንግድ ስራዎች ላይ የተሰማሩትን የማደህየት ዓላማ ያለው ነው።
አቶ ኃይሉ አክለውም ጉዳዩን ለኢትዮጵያ ሰብአዊ መብት ኮሚሽን በተደጋጋሚ ቢያመለክቱም እየተከታተልነው ከመባል ውጪ የተገኘ መፍትሄ የለንም ሲሉ ይገልጹታል። ዓለም አቀፉ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ባለፈው ሳምንታት ባወጣው መግለጫ ኢትዮጵያ ውስጥ የትግራይ ተወላጆች የሰብአዊ መብት ተሟጋቾችና ጋዜጠኞችን ማሰር ይቁም ሲል በመጠየቅ የኢትዮጵያ መንግስት ታሳሪዎች ያሉበትን ቦታ እንዲያሳውቅ ጥሪ አቅርቦ ነበር። የኢትዮጵያ የሰብአዊ መብት ኮሚሽን በበኩሉ በትግራይ ክልል በቀጠለው ግጭት ጋር ተያይዘው የሲቪል ሰዎች ላይ እንግልትና እስር፣ የንግድ ቤት መዝጋት ብሎም በሲቪል ሰዎች ላይ ያነጣጠረ ጥቃት መከሰቱን እንዲሁም በታሳሪዎችና ምርኮኞች ላይ የሚደርስ ኢሰብአዊ የሆነ አያያዝ፣ ስደተኞች ላይ የሚደርሱ ጥቃቶችና ህጻናትን ለውትድርና መጠቀምን የሚያመላክቱ መረጃዎች እጅግ የሚያሳስቡት መሆኑን በያዝነው ወር ሐምሌ 8 ቀን 2013 ዓ.ም ባወጣው መግለጫ ገልጿል። ከ10 ቀን በፊት መግለጫ የሰጡት የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ህወሓትን በመደገፍ የተጠረጠሩ 325 ግለሰቦች በቁጥጥር ስር መዋላቸውንና እርምጃው ከብሔር ጋር የተያያዘ እንዳልሆነ መግለጻቸው ይታወሳል። በሌላ ዜና ሁመራ ከተማና አካባቢው የሚኖሩ የትግራይ ተወላጆች ላይ ግድያን ጨምሮ ግፍ እየተፈጸመ ነው ሲሉ ባለፈው ሳምንት መጨረሻ ከተማይቱን ሸሽተው ሱዳን ሐምዳይት የስደተኞች መጠለያ ካምፕ የገቡ የትግራይ ተወላጆች ለአሜሪካ ድምጽ በስልክ ገልጸዋል። ቤተሰቦቻቸው አሁንም ወይ ታስረው አሊያም ደግሞ በአካባቢው በስጋት ስለሚገኙ ለደህንነታቸው ሲባል ስማችን አይገለጽ ያሉት እነዚህ ስደተኞች በብዛት ሰዎች ወደ ሱዳን እየሸሹ ነው ሲሉ ይገልጻሉ። በዚህ በያዝነው ሰሞን ቢያንስ 3000 ኢትዮጵያውያን ስደተኞች ድንበር አቋርጠው ወደ ሱዳን እንደሸሹ የሱዳን ባለስልጣናት ገልጸዋል። የአሜሪካ ድምጽ ያነጋገራቸው 3 ሰዎች እየተፈጸመ ነው የሚሉት በደልና እንግልት ተመሳሳይ ነው። በሰሊጥ መጋዘኖችና እስር ቤቶች ውስጥ በሺዎች የሚቆጠሩ የትግራይ ተወላጆች እንደሚገኙ ይገልጻሉ። ከሙሉ የቤተሰብ አባላቶቹ ጋር ታስሮ እንደነበርና እሱ ብቻውን እንደተፈታ የገለጸው ስደተኛ የመዋኘት ችሎታ ስላለው በሌሊት ተደብቆ አካባቢውን ለቆ እንደወጣ ይገልጻል። እንዳ ይትባረክ የሚባል ትልቅ የእህል መጋዘን ውስጥ በሺዎች የሚቆጠሩ ታሳሪዎች አሉ። እኔም እዛ ውስጥ ታስሬ ነበር። ህጻናቶች፣ ሽማግሌዎች፣ ወንዶችና ሴቶቹ በአንድ ላይ በዛ ታጉረው ይገኛሉ ይላል። እኔም በቃ ተግባር መሀናትራይ ተግባር መሀናትራይ ከቦ አስር ነው። አንድም ያጠፋ ነው ነገር የለም። ተጋሩ በመሆናችን ብቻ ነው የታስር ነው። የይትባረክ በሚባል መጋዘን ወደ 3600 የሚገመት ሰው ታስሮ ይገኛል። መጋዘኑ ሞልቶ ከውጭም ሰዎች ይገኛሉ። ልጅ፣ ሴት፣ ወንድ፣ ሽማግሌዎች፣ የአካል ጉዳት ያለባቸውም አልቀሩም። የአማራ ኃይሎች ሁሉንም የትግራይ ተወላጆች ጁንታና የወያኔ ተላላኪዎች ብለው እንደሚጠሯቸው የሚገልጸውና ህይወቱን ለማትረፍ ሸሽቶ መምጣቱን የሚናገረው ይኸው ስደተኛ ለጓደኛው ደህንነት ሲል ስሙን መጥቀስ ባይፈልግም የቅርብ ጓደኛው ከአንድ ወር በፊት ተወስዶ የት እንደደረሰ እንደማያውቅ ይገልጻል። እሱ የሚያውቃቸው 3 ሰዎች መገደላቸውንም ተናግሯል። ፌቨን በርሃ የተባለች የሁመራ ከተማ ኗሪና የምግብ ቤት ባለቤት በአሰቃቂ ሁኔታ ተገድላል ሲሆንላ ቤተሰቦቿም ይሁን ወዳጅ ዘመዶቿ ሳይገኙ በገዳዮቿ ተቀበረች ይላል። ትክክል ነው። ፌቨን ተገድላለች። የተገደለችውም በጥይት ሳይሆን በስለት ነው። ተከዜ ወንዝ አጠገብ በሚገኘው እንደ ባህታ በሚባል ቦታ ነው ተገድላ የተገኘችው። ቀባሪዎቹ ራሳቸው ናቸው። የፍጥኝ ታስራ ነው የተገኘችው። ምግብ ቤት ነበራት። በከተማው ውስጥ ብዙ ዓመታት ኖራለች። የ6 ዓመት ህፃን ልጅም አላት። አቦይ ገብረ ማርያም የተባሉ ከ60 ዓመት በላይ የሆኑ የእድሜ ባለጸጋም የወያኔ አጨብጫቢ ተብለው ተገድለዋል። 3ኛ ሰውም አለ። በተሽከርካሪ ወንበር የሚጓዝ ገብረ ህይወት የተባለ አካል ጉዳተኛንም የወያኔ ታጋይ ነበርክ ብለው ገድለውታል። ሁመራና አካባቢው የሚኖሩ የትግራይ ተወላጆች በከፍተኛ ስቃይ ስለሚገኙ የዓለም ማህበረሰብ ሊደርስላቸው ይገባል ሲልም መልእክቱን አስተላልፏል። ባሳለፍነው ሰሞን ብቻ ኢትዮጵያውያን መሆናቸው የሚገመቱ ከ40 በላይ አስክሬኖች በኢትዮጵያና ሱዳን መካከል በሚገኘው በኢትዮጵያ ተከዜ ተብሎ በሚጠራው የሰቲት ወንዝ ላይ ተንሳፈው የተገኙ ሲሆን አንዳንዶቹም በጥይት ተደብድበውና እጃቸውን ታስረው እንደተገኙ ሰቲት የሱዳን ባለስልጣን መግለጻቸውን ጠቅሶ አሶሺየትድ ፕሬስ የተባለ የዜና አውታር ዘግቧል። ሰዎቹ ትግራይ ውስጥ ከሚካሄደው ጦርነት የሸሹ ሊሆኑ ይችላሉም ይላል ሪፖርቱ። በሌላ በኩል ደግሞ የኢትዮጵያ ወቅታዊ ጉዳዮች የሀቅ ማረጋገጫ በሚል የሚታወቀው የኢትዮጵያ መንግስት ድህረ ገጽ ሐምሌ 15 2013 ዓ.ም ባወጣው ጽሁፍና የአማራ ክልል ፕሬዚዳንት አቶ አገኘሁ ተሻገር በትዊተር ገጻቸው ባካፈሉት መልእክት ላይ ጁንታ ብለው የጠሩት ህወሓት በሁመራ
ሀራም ከተማ የማይካድራን የሚመስል ጭፍጨፋ ሊያካሂድ እየተዘጋጀ ነው ይላል ጽሑፉ። እንዲህ ይነበባል። ጁንታው የማይካድራ አይነት ጭፍጨፋ በሁመራ ከተማ ለመፈጸም ያሰበው እቅድ አፈተለከ። በቅዱ መሰረት ከትግራይ ክልልና ከሱዳን አስርጎ በሚያስገባቸው ሰርገ ገቦች አማካኝነትም ጭፍጨፋውን እንደሚፈጽም ገልጿል ይላል። በአሁን ሰዓት ሁመራ ከተማና አካባቢው በአማራ ኃይሎች ቁጥጥር ስር ነው የሚገኘው። የተባበሩት መንግስታት የሰብአዊ ጉዳዮች ተቋም የሆነው UNHCR ሰሞኑን በአካባቢው ተባብሶ በቀጠለው ውጊያ ምክንያት በሺዎች የሚቆጠሩ ስደተኞች ወደ ሱዳን ይገባሉ ተብሎ እንደሚጠበቅ ገልጿል። በእነዚህና ሌሎች ተያያዥ ጉዳዮች የፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤልና የአማራ ክልል ቃል አቀባይ አቶ ግዛቸው ሙሉነህ አስተያየትን ለማግኘት ያደረግነው ጥረት አልተሳካም። ይሁን እንጂ የአማራ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ጥሩነህ ከሰሞኑን ለአሜሪካ ድምጽ በሰጡት ቃል ህወሓት ብለው ጠሩት ኃይል በቀጠለው ውጊያ 200,000 የአማራ ክልል ነዋሪዎችን ከቤት ንብረታቸው ፈናቀላቸውን ገልጸዋል። ከተኩስ አቁሙ በኋላ አማራ ክልልን ከወረረ በኋላ ያለውን ነው እያወራ ያለው። በአሸባሪው ህወሓት ምክንያት በክልላችን ከ200,000 በላይ ተፈናቃዮች አሉ። እነዚህ ተፈናቃዮች አሁን በጣም በችግር ነው የሚገኙት። በአጎራባች ወረዳዎች እና ወደ ተለያየ አካባቢ ሸሽተው ሜዳ ላይ ነው ያሉት። የምንገኝበት ወቅት ደግሞ ክረምት ነው። በእጅጉ ከባድ ጫና ውስጥ ነው ያለ ነው ማለት ነው። በተለይ በራያ አካባቢ ብቻ ያለው ተፈናቃይ ወደ 150,000 ነው የሚደርሰው። በሌላው ግንባርም ደግሞ የተፈናቀሉትን ጨምሮ ወደ 200,000 በላይ ይደርሳሉ እና በዋናነት ትልቁ ተፈናቃይ ያለው በራያ ግንባር በኩል ስለሆነ ይሄን ዓለም አቀፉ ማህበረሰብ ቦታው ድረስ ሂዶ ማየት ይችላል እየሆነ ያለው። ለዚህ መድረስ መቻል አለበት። በተለይ ድርጊቱን ማውገዝ አለበት። አልቆመም እኮ አሁንም እያፈናቀለ ነው። የዓለም አቀፉ ማህበረሰብ የህዝቡ ሰቆቃ እንዲያበቃ ተፋላሚ ወገኖችን ለማግባባት የተለያዩ ጥረቶችን እያደረጉ መሆናቸው እየተነገረ ነው። የአሜሪካ የልማት ተራድኦ ድርጅት USAID አስተዳዳሪ ሰማንታ ፓወር የሰብአዊ እርዳታ ወደ ትግራይ እንዲገባ መፍትሄ ለማፈላለግ ኢትዮጵያ ውስጥ ይገኛሉ። ሰማንታ ፓወር ትላንት በትዊተር ገጻቸው ላይ ባሰፈሩት ጽሁፍ እርዳታ ለትግራይ ህዝብ እንዲደርስ ሁሉም ወገኖች ጸብ ማቆም አለባቸው ብለዋል። ህወሓት ከአማራና ከአፋር ክልሎች እንዲወጣ፣ የአማራ ክልላዊ መንግስት ከምዕራብ ትግራይ፣ የኤርትራ መንግስት ደግሞ ሳይወል ሳያድር እንዲሁም ለአንዴና ለመጨረሻ ጊዜ ኃይሎቹን ከኢትዮጵያ እንዲያስወጣ የዩናይትድ ስቴትስ መንግስት ጥሪውን ያቀርባል ሲሉ በትዊተር ገጻቸው ላይ ጽፈዋል። ለገብረ ገብረ መድህን ዘገባ ኤደን ገረመው ከዋሽንግተን ዲሲ። ሳማንታ ፓወር አዲስ አበባ ለጋዜጠኞች መግለጫ በመስጠት ላይ እንደሆኑ ቀደም ሲል ስናስተዋውቃችሁ ቆይተናል። መግለጫው እየተሰጠ ከሚገኝበት ቦታ ደጃፍ ላይ የሚገኘው ዘጋቢያችን ኬኔዲ አባተን በስልክ መስመር ይዘነዋል። ኬኔዲ እንደምናመሸ። እንዴት አመሸሽ? በቀጥታ ከሰዓታችንም አንጻር ወደ ጥያቄ ልግባና መግለጫውን ስትከታተል ቆይተሃል። አስተዳዳሪዋ ሳማንታ ፓወር በሰጡት ጋዜጣዊ መግለጫ ያነሱት አንኳር ጉዳይ ምንድን ነው? በጣም ጥሩ ሲሆን እንግዲህ ከሳማንታ ፓወር ዛሬ ከሰላም ሚኒስትሯ እንዲሁም ደግሞ ከጤና ሚኒስትሯ ጋር ውይይት ማድረጋቸውን አንስተዋል። በመግለጫቸው በዋናነትም ያነሷቸው ነጥቦች እንግዲህ በትግራይ ክልል ካለው ግጭት ጋር በተያያዘ የሰላም አማራጮች መታየት እንዳለባቸው፣ በተለይም የግጭቱ መቆም እንዳለበት እና ሁሉም ተፋላሚ ኃይሎች ወደ ድርድር መምጣት እንዳለባቸው ከሰላም ሚኒስትሯ ጋር በተለይ መነጋገራቸውን አንስተዋል። እንዲሁም ደግሞ በጤናው ዘርፍም የተለያዩ ያነሷቸው ነጥቦች አሉ። በተለይ ሳማንታ ፓወር ትኩረት አድርገው ያነሱት በትግራይ ክልል ያለው የውስጥ ግጭት፣ የእርስ በርስ ግጭት ሊፈታ የሚችለው በሰላማዊ አማራጭ ብቻ መሆን እንዳለበት መነጋገራቸውን ነው በዋናነት ትኩረት ሰጥተው የተናገሩት ማለት ነው። የአሜሪካ መንግስትም ይሁን ሌሎች አካላት የተለያዩ የአድሎ ስራዎችን በመስራት ሳይሆን መፍትሄ ከማፈላለግ አንጻር ብቻ የሚገልጿቸውን መግለጫዎች ከዛ ጋር የተያያዙ ስለመሆናቸውም ተናግረዋል ማለት ነው። እስኪ ጥቂት የእሳቸውን ድምፅ ሰምተን እንመለስ። ሲሆነ There is no military solution to an internal conflict. Values like all parties should end hostilities and agree to an immediate ceasefire and to begin talks about reconciliation and truth and Kennedy.
ሳማንታ ፓወር የሚናገሩት ከእንደተማሻቸው ሲሆን ከተቋረጥኩሽ ለውስጣዊ ግጭት ወታደራዊ አማራጭ መፍትሄ እንደማይሆን የሚናገሩት ሁሉም አካላት በመሆኑም ግጭቱን በአስቸኳይ አቁመው ውይይት መጀመር እንዳለባቸው ተናግረዋል። ከዚህ በተጨማሪ ግጭቱ እየተፋፋ ነው እየሄደ ያለው፣ ስለዚህ ሰላማዊ መፍትሄ ካልተበጀለት ይበልጥ እየተስፋፋ ይበልጥ በርካታ ሰዎች ሊፈናቀሉ እንደሚችሉ ተናግረዋል። በአፋርና በአማራ ክልሎችም ህወሓት ከጀመረው ጥቃት ጋር በተያያዘ በመቶ ሺዎች የሚቆጠሩ ሰዎች ስለመፈናቀላቸውም አንስተዋል ማለት ነው። ይህንንም በመመረዳታቸውም ከሰላም ሚኒስትሩ ጋር በተነጋገሩበት ወቅት ተናግረዋል። ስለዚህ ዓለም አቀፍ ህጎች መከበር እንዳለባቸው፣ ልጹሀን ለአላስፈላጊ ጉዳት መዳረግ እንደሌለባቸው የተናገሩት ሳማንታ ፓወር እንዲሁም የሰብአዊ አገልግሎት የተራድኦ ድርጅት ሰራተኞች ጥበቃ ሊደረግላቸው እንደሚገባ አንስተዋል ማለት ነው። ከዚያ በተጨማሪ በትግራይ ክልል ከሰሞኑ የአሜሪካ መንግስት ይፋ ካደረገው 149 ሚሊዮን ዶላር የሰብአዊ ድጋፍ በጀት በተጨማሪ በዛሬው ዕለት እሳቸው 45 ሚሊዮን ተጨማሪ በጀት የኮቪድ-19 ወረርሽኝን ለመከላከልና ለሰብአዊ ድጋፍ የሚውል ለኢትዮጵያ ይፋ ማድረጋቸውንም ይፋ ማድረገዋል በዛሬው መግለጫቸው ላይ ማለት ነው። በጤናው ዘርፍ በኢትዮጵያ መንግስት እየተከናወኑ ያሉ ተግባራት፣ በጤናው ሚኒስቴር እየተሰሩ ያሉ ተግባራት እጅግ አበረታች መሆናቸውንም ተናግረው የረጅም ጊዜ አጋር የሆነችው አሜሪካ አሁንም አጋርነቷን እንደምትቀጥልም ተናግረዋል ማለት ነው። እንግዲህ በዛሬ ውይይታቸው በመግለጫቸው ያነሷቸው ዋና ዋና ነጥቦች እነዚህ ናቸው። ሌሎችን እንግዲህ በነገ ዕለት በሚኖረን አሁን ከመግለጫው ቦታ ነው ወጥቼ መግለጫ እየሰጠውሽ ያለሁት። እንግዲህ በነገ ዕለት ደግሞ ተጨማሪ መረጃዎችን እሰጣችኋለሁ። በጣም እናመሰግናለን ኬኔዲ። እንደው ግን አንተን ከማሰናበታችን በፊት እንደጠቀስከው ከኢትዮጵያ ከሰላም ሚኒስትር ሙፈሪያት ካሚል ውጪ ሌላ ያገኟቸው የመንግስት ባለስልጣናቶች አሉ ወይ? ከማን ጋር ተገናኙ? ወይም ደግሞ በነገ ዕለት የተያዘ ቀጠሮ ሳላቸው ወይ? ጥሩ ጥያቄ ነው። ሲሆን እንግዲህ እሳቸው ከአሜሪካ ከመነሳታቸው በፊት ጠቅላይ ሚኒስትሩን ጨምሮ ከተለያዩ ባለስልጣናት ጋር እንደሚነጋገሩ በማሰብ ነበር ወደ ኢትዮጵያ የመጡት። የጉብኝታቸው ዋና ዓላማም በትግራይ ክልል ረሃብን በመከላከል የሰብአዊ ተደራሽነት እንዲከፍ እንዲል ወይም ደግሞ እንዲጨምር ወይም ደግሞ እንዲሳለጥ ለማድረግ በመንግስት ላይ ጫና ለማሳደርም እንደሚመጡ ነበር የተናገሩት። ነገር ግን በዛሬው ዕለት ከጠቅላይ ሚኒስትር አብይ ጋር ለመነጋገር ለማግኘት እሳቸውን ያደረጉት ጥረት እንዳልተሳካላቸው ገልጸዋል። ጠቅላይ ሚኒስትሩ ከከተማው ውጭ እንደሆኑ ተነግሮኛል ነው ያሉት ሳማንታ ፓወር። ነገር ግን አሁን ላይ ግንኙነታቸውን የጨረሱ ነው የሚመስለው። አብረዋቸው ካሉ ባልደረቦቻቸው ለማጣራት እንደሞከርኩት ዛሬ ሌሊት ተመልሰው ወደ አሜሪካ የሚበሩ ነው የሚሆነው። ወደ አዲስ አበባ የመጡት በትናንትና ሁለት መሆኑ ይታወቃል። ትናንት ሌሊት ላይ ነው ከሱዳን ቆይታቸው በኋላ ወደ አዲስ አበባ የመጡት። ስለ መምጣታቸው በኢትዮጵያ መንግስትም እንዲሁም ደግሞ በእሳቸውም ይሁን በእሳቸው በሚመሩት ተቋም በኩል የተባለ ነገር አልነበረም። ዛሬ መግለጫ በሚሰጡበት ሰዓት ብቻ ነው ኢትዮጵያ ስለመሆናቸው ጭምር እየታወቀው ማለት ነው። የተለያዩ የሚነገሩ ሩመሮች እንዳሉም እሳቸው አንስተዋል። በዚህ የተሳሳቱ መረጃዎች በሚሰራጩበት ጊዜ መወያየት ብቸኛው መፍትሄ እንደሆነም ተናግረዋል ማለት ነው። ሲሆን ካለን ጊዜ አንጻር በዚህ አብቅቼ በነገው ዕለት ደግሞ ተጨማሪ መረጃዎችን ለአድማጮች አደርሳለሁ። በጣም እናመሰግናለን። ዩናይትድ ስቴትስ ምክር ቤት የሲቪል መብቶች ሕግ አካል ሆኖ የጸደቀው የመምረጥ መብት 56ኛ ዓመቱ የተቆጠረበት ወር ላይ እንገኛለን። ይህ ሕግ እንዲጸድቅ ፊርማቸውን ያኖሩት በጆን ኤፍ ኬኔዲ የስልጣን ዘመን ምክትል ፕሬዚዳንት የነበሩትና በኋላም ፕሬዚዳንቱ ሲገደሉ የፕሬዚዳንትነቱን ስልጣን የያዙት 36ኛው የዩናይትድ ስቴትስ ፕሬዚዳንት ሊንደን ቢ ጆንሰን ናቸው። በሞርጋን ስቴት ዩኒቨርሲቲ የስነ መንግስትና የዓለም አቀፍ ግንኙነት ፕሮፌሰር ጌታቸው መታፈሪያ የመጨረሻውን ህግ ፈርሞ ያጸደቁት ሊንደን ቢ ጆንሰን በመሆናቸው በእርሳቸው ስም እንደሚጠራ ገልጸው ሂደቱ እንዴት እንደተጀመረ ያስረዳሉ። በዛን ጊዜ ነበረ በአሜሪካ ውስጥ ትልቅ መሪ የሚባል ጆን ኤፍ ኬኔዲ ነው። አንደኛ አዋቂም ነው። እውቀቱ ብቻ አይደለም፣ እሱ አዋቂ የሆኑ ሰዎችን በአካባቢ አሰባስቧል። የዚህ የቮቲንግ ራይት ሁኔታ 1966 በጆንሰን ተጸደቀ ተባለ እንጂ ኬኔዲ የጀመረው ያው ሳይፈጽም ተገደለ። ጆንሰን ብዙ ነገር አሻሻለ፣ ብዙ ነገር ስራ ላይ አዋለ እና ከዚያን ጊዜ ጀምሮ ሲቪል ራይት ታሪኩ ጀመረ የሚባለው። ፕሮፌሰር ጌታቸው ከዚህ የመራጮች መብት ህግ አስቀድሞ የነበረው ምርጫ እንደሚባለው ዲሞክራሲያዊና ሁሉን አቃፊ አልነበረም ይላሉ። ዲሞክራቲክ እንደሚባለው አልነበረም። እንዲያውም አንድ ዲሞክራቲክ ኢ ዲሞክራታዊ የሆነ ምርጫ ነበረ የሚካሄደው።
ለምሳሌ ጥቁሮች አይመርጡም ነበር በታሪክ ካቶሊክ አይመርጡም ነበር ዋስፖች ዋይት አንግሎሳክሰን ፕሮቴስታንት የሚባሉ ብቻ ናቸው ተደማጭነት ያላቸው ሀብት ያላቸው ሀብት ማለት መሬት ብቻ ሳይሆን ባሪያም በዛን ጊዜ እንደ ሀብት ይቆጠራል ምርጫው ላይ ባሪያ ለምሳሌ እንደ አንድ ነጻ ሰው ድምጹ አንድ ተብሎ አይቆጠርም አንድ ለአንድ አይደለም የጥቁሩ ምርጫ በዛን ጊዜ ከዚህ ከምርጫ ሁኔታ ህጉ ከመውጣቱ በፊት የአንድ ጥቁር ምርጫ እንደ አንድ ሶስተኛው እንደ አንድ አምስተኛ የነጻ ሰው ምርጫ ተቆጥሮ የሚቆጠረው አንድ ወጥ አልነበረም ግልጽነት አልነበረውም የተጭበረበረ ነገር ነበር ጥቁሮች እንዳይመርጡት በኋላ ደግሞ ይህ የምርጫ ህጉ ተሻሽሎ ዴሞክራቲክ ነው ተብሎ አንድ ሰው አንድ ድምጽ መስጠት አለበት በተባለ ጊዜ ጥቁሮች ይመረጥ ተብሎ ሲቪል ራይትስ ሙቭመንት ቅስቀሳ ነው በትግል ነው የተገኘው መንግስት ዝም ብሎ እንካች ብሎ አልሰጠም በትግል ነው ይህ የምርጫ መብት የመጣው በተለይ ጥቁሮች ሲቪል ራይትስ ሙቭመንት ባካሄዱት ቤተክርስቲያናት የነ ማርቲን ሉተር ኪንግ ባካሄዱት ሰልፍ በውሻ የተበሉ እየተገረፉ ውሃ የፈሰሰባቸው በዛ ምክንያት መንግስት በሩን ከፈተ። የምርጫ መብት ህጉ በጸደቀበት በጥቂት ወራት ውስጥ በመቶ ሺዎች የሚቆጠሩ መብታቸውን ተነፍገው የቆዩ አፍሪካ አሜሪካውያን ለመምረጥ እንዲመዘገቡ አስችሏቸዋል። የዚህን ህግ መጽደቅ እጅግ አስደናቂ በመሆኑ አንድ የፖለቲካ ሳይንቲስት ሁለተኛው ተሐድሶ ብለውታል። ነገር ግን ህጉ 56ኛ አመቱን ባስቆጠረበት በዚህ ወቅት የምርጫ መብት ተሟጋቾች ታሪካዊው ይህ ህግ ከባድ የህልውና አደጋ ከፊት ለፊቱ ተጋርጦበታል ይላሉ። ፕሮፌሰር ጌታቸው መታፈሪያ ይህንን ሐሳብ ይጋራሉ። አሁን ግዜ እንደውም የባሱን ቅፋቱ ይመጣል። ቴክኖሎጂው እየተራቀቀ ሄደ። ከውጪ አገር መጥቶ አሜሪካ ውስጥ ቴክኖሎጂን በመጠቀም የተዛባ ወሬ ማናፈስ፣ ሐሰት ሚስኢንፎርሜሽን ሐሰት የሆነ ይሄ ለአሜሪካም ሆነ ለዓለሙ በሞላ አስጊ የሆነ ሁኔታ ነው። እና እነኚህ አዳዲሶቹ ደንቃራና አስጊ የሆኑ ሁኔታዎች ናቸው። የምርጫ መብት ተሟጋቾች በተለይ በወጋ አጥባቂዎች ቁጥጥር ይደረግበታል ብለው በሚያምኑት ጠቅላይ ፍርድ ቤት በመኖሩ ምክንያት የመራጮች መብት ህጉ ትግበራ ላይ አደጋ እየተጋረጠበት ነው ይላሉ። ድምጻችንን ጠብቁ የሚል የተቃውሞ ድምጾችንም የሚያሰሙ መፈክር የያዙ ሰዎች ድምጽ ሲሰማ ቆይቷል። ፕሮፌሰር ጌታቸው ይህንን ተቃውሞ በምሳሌ ያስረዳሉ። ብዙ ጊዜ አሁን በትራምፕ ጊዜ የተደረገው ለምሳሌ አንቺ ውጪ አሜሪካ የሆነሽ ውጪ ሀገር ሆነሽ ትኖሪያለሽ የመብረጥ መብትሽ ነው እዛ ሆነሽ በኤምባሲው በኩል በትራምፕ ጊዜ የለም የመብረጥ መብቴ ቦቴ አልተከበረም መብቱ አልተከበረኝም እነዚህ ትግሎች ናቸው ሱፕሪም ኮርት ላይ እነዚህ ሰፋ ያለ የሚያፈራው ግን ሱፕሪም ኮርት በተለይ በትራምፕ ጊዜ የሱ አስተሳሰብ ያሉ ኮንዘርቫቲቭ ሰዎች ስለተወሰዱ ስለ ቤንቹ ላይ ስለተቀመጡ ወንበሩ ላይ ስለተሰየሙ እነኚህ ሰዎች የነዚህን ድምጽ የደሃውን ድምጽ የሚጮሁን ድምጽ ላይሰሙ ይችላሉ እና እነዚህ እንግዲህ አስጊ ሁኔታዊ ናቸው። የሲቪል ራይትስ ሙቭመንት ራይቲንግ ቦት ያልነው መብቱ ሁሉ እየተቀለበሰ እየሄደ ነው። ምክንያቱም ሱፕሪም ኮርቱ ነው መጨረሻ ላይ ብያኔ የሚሰጥ ያ ሱፕሪም ኮርቱ አድሏዊ ከሆነ ፍልስፍናው የነዚህ ህዝቡን ከህዝቡ ፍልስፍና ጋር የማይራመድ ከሆነ ደንቃራ ይፈጥራል። የሪፐብሊካን መሪዎችና ተሟጋቾች እንደዚህ ያሉ ወንጀላዎችን ውድቅ ያደርጋሉ። የሚፈለጉት ለውጦች በድምጽ አሰጣጥ ሂደት የበለጠ ታማኝነትና ግልጸኝነትን ያስገኛሉ፣ እንዲሁም የማጭበርበርን እድል ይከላከላሉ ብለው ያምናሉ። ሆኖም ይህ 56ኛ ዓመቱን በዚህ ወር ያስቆጠረው የምርጫ መብት ህግ ፈተና ገጥሞታል ብለው ያመኑ ተሟጋቾች ህጉ ጥበቃ ሊደረግበት ይገባል የሚለውን ሙግታቸውን ቀጥለውበታል።